ወደ መረጃው ስንገባ እዚህ ጋር ኦብጀክት ሪሙቨር የሚባል አንድ አፕሊኬሽን ነው። ጥቅሙ ምንድን ነው ካላችሁኝ፣ አላስፈላጊ የሆኑ ነገሮችን ከአንድ ፎቶ ላይ የማጥፋት ወይም እንድናጠፋ የሚረዳን አፕሊኬሽን ነው። አንዳንዴ በፎቶዋችን ላይ ይሄ ነገር ገባ፣ ይሄ ነገር ፎቶዋችን እንዳያምር፣ ይሄ ነገር ገብቶ አስቸግሮናል፣ ወይም የሆነ ነገር ገብቶ ፎቶዋችን እንዳያምር ወይም ፎቶዋችንን እንድንጠላ የሚያደርጉ ብዙ ኦብጀክቶች ይገባሉ። ስለዚህ እነዛን ኦብጀክቶች እንድናጠፋ ይሄ አፕሊኬሽን ይረዳናል ማለት ነው። ስለዚህ እንዴት ነው የሚያጠፋልን የሚለውን ነገር ወደ አፕሊኬሽኑ እንገባና እያንዳንዱን ነገር እናያለን። ቀጥታ ወደ አፕሊኬሽኑ እንገባለን። እሺ፣ ሰላም፣ እንዴት ናችሁ የተወደዳችሁ የውዬ ቴክ ቤተሰቦች? እኔ በጣም ደህና ነኝ። ዛሬ በጣም ምርጥ የሆነ መረጃ ይዤላችሁ መጥቻለሁ። ዛሬ የማሳያችሁ አፕሊኬሽን የግዴታ በስልካችሁ ላይ ሊኖራችሁ የሚገባ አፕሊኬሽን ነው ይዤላችሁ የመጣሁት። ይሄ ስልክ ካሌላችሁ ስልካችሁን ብትሸጡት ወይም ባትይዙት እመርጣለሁ። ይሄ አፕሊኬሽን የግዴታ ሊኖራችሁ ይገባል ብዬ ያስፈልጋችኋለን ብዬ ዛሬ ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉኝ። በጣም ነው የዛሬው መረጃ የሚጠቅማችሁ። ስለዚህ መረጃውን ከመጀመራችን በፊት ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ቀጥታ ወደ መረጃው እንገባለን። ወደ መረጃው ስንገባ እዚህ ጋር ኦብጀክት ሪሙቨር የሚባል አንድ አፕሊኬሽን ነው። ጥቅሙ ምንድን ነው ካላችሁኝ፣ አላስፈላጊ የሆኑ ነገሮችን ከአንድ ፎቶ ላይ የማጥፋት ወይም እንድናጠፋ የሚረዳን አፕሊኬሽን ነው። አንዳንዴ በፎቶዋችን ላይ ይሄ ነገር ገባ፣ ይሄ ነገር ፎቶዋችን እንዳያምር፣ ይሄ ነገር ገብቶ አስቸግሮናል፣ ወይም የሆነ ነገር ገብቶ ፎቶዋችን እንዳያምር ወይም ፎቶዋችንን እንድንጠላ የሚያደርጉ ብዙ ኦብጀክቶች ይገባሉ። ስለዚህ እነዛን ኦብጀክቶች እንድናጠፋ ይሄ አፕሊኬሽን ይረዳናል ማለት ነው። ስለዚህ እንዴት ነው የሚያጠፋልን የሚለውን ነገር ወደ አፕሊኬሽኑ እንገባና እያንዳንዱን ነገር እናያለን። ቀጥታ ወደ አፕሊኬሽኑ እንገባለን። ወደ አፕሊኬሽኑ ስንገባ እንደዚህ ያመጣልናል፣ ኦብጀክት ሪሙቨር። ከዛ ፎቶ አንድ ፎቶ እንመርጥለታለን። እዚህ ጋር ጋለሪ የሚለው ውስጥ እንገባና አንድ ፎቶ እንመርጣለን። አንድ ፎቶ እዚህ ጋር አሁን እኔ አንድ ፎቶ መርጬለታለሁ። እዚህ ጋር የምትመለከቱት የጩባው የዘጠነኛው ሺ ሲትኮም ድራማ የሚሰራ ተዋናይ ጩባው ሆኖ የሚሰራ የጩባው ፎቶ ነው። በዚህ ፎቶ ላይ ሶስት ነገሮችን ነው የምናደርገው። አንደኛው እዚህ ጋር ጠርዝ ላይ ያሉትን ይሄኛውን እና እዚህ ጋር ከላይ በኩል ያሉትን ሁለቱንም እነዚህን መጀመሪያ እናጠፋቸዋለን። ሁለተኛው ደግሞ እዚህ ጋር ደረቱ ላይ የተጻፈውን ጽሕፈት እናጠፋለን። ሶስተኛው ደግሞ ራሱን ጩባውን ከመንገዱ ላይ ወይም ከቆመበት መንገድ ሪሙቭ አድርገን እናጠፋዋለን ማለት ነው። ስለዚህ በጣም ምርጥ መረጃ ነው። ተከታተሉኝ። በጣም ነው የምትወዱት። ለምሳሌ እዚህ ጋር ደረቱ ላይ የተጻፈው ጽሕፈት እንዲጠፋ ከፈለግን እዚህ ጋር ጠርዝ ላይ ያሉት ምስሎች ወይም አንዳንድ ነገሮች ፎቶ ስንነሳ የሚገቡ ነገሮች ወይም ኦብጀክቶች አሉ። እነዛን ለማጥፋት በጣም ጠቃሚ የሆነ አፕሊኬሽን ነው። ለምሳሌ ይሄኛውን እያንዳንዱን ነገሮች እዚህ ጋር ይሄኛውን ጠርዝ ላይ ያሉትን መጀመሪያ እናጠፋቸዋለን። በመቀጠል ደግሞ ደረቱ ጋር ያለውን ጽሕፈት እናጠፋለን። ከዛም በኋላ ሶስተኛውን ደግሞ ጩባውን ራሱን እናጠፋለን። ከመንገዱ ከቆመበት መንገድ ላይ እናጠፋለን ማለት ነው። ቀጥታ ወደ ፕሮሰሱ እንገባለን። እያንዳንዱን ነገር አሳያቸዋለሁ።
መጀመሪያ እዚህ ጋር ከስር ያሉትን ወይም እዚህ ጋር የአፕሊኬሽኑን ምን ምንድን ነው የምንጠቀማቸው የሚሉትን ነገሮች ላሳያችሁ። ለምሳሌ እዚህ ጋር ከስር ብሩሽ አለ፣ ላሶ አለ፣ እርሳስ አለ፣ እዚህ ጋር ሳይዝ አለ፣ የእርሳሳችን ወይም የብሩሻችን ሳይዝ አለ። እዚህ ጋር ደግሞ ወደ ኋላ መመለሻ፣ ይሄ ደግሞ ወደፊት መመለሻ አለን። ይሄ ደግሞ የቀድሞ ፎቶ እና የአሁኑ ፎቶ የምናይበት ነው። ይሄ ደግሞ ካንስል የምናደርግበት ወይም ኤክስ የምናደርግበት ቦታ ነው። እሺ ቅድም ያልኳችሁን ሶስቱንም ነገሮች አሁን እያንዳንዱን ተራ በተራ እያደረግን እናያለን። በመጀመሪያ እነዚህን ጠርዝ ላይ ያሉትን ፎቶዎችን እናጠፋለን። ለምሳሌ ስናጠፋ እንደዚህ ነው የምናደርገው። ከስር ያለችውን እችን ብሩሽ እንጠቀምና ሁለቱንም ቦታዎች እንቀባለን። የእርሳስ የብሩሻችንን ሳይዝ እንጨምራለን። ከዛ ይሆና ቀብቸዋለው፣ የላይኛውንም ይሆና ቀብቸዋቸዋለው። ከዛ በኋላ በመቀጠል ምንድን ነው የምናደርገው? እዚህ ጋር አፕላይ የሚለውን ከቀባነው በኋላ አፕላይ የሚለውን እነካለን። ይሆላችሁ አሁን የለም፣ ቅድም ጠርዝ ላይ ነበር፣ አሁን ግን በጭራሹ ጠፍቷል። እዚህ ጋር ነበሩ ሁለቱ፣ እዚህ ጋር እና እዚህ ጋር አሁን ግን ጠፍተዋል ማለት ነው። ስለዚህ የመጀመሪያው ይሄንን ይመስላል። ወደ ሁለተኛው ስናልፍ ደግሞ የሁለተኛው ይሄኛው ደረቱ ጋር ያለውን ጽሑፍ ማጥፋት ነው። ስለዚህ እናጠፋለን ማለት ነው። ስናጠፋ ወደ ፊት እናቅርበውና ከዛም በኋላ ደረቱ ላይ ያለውን ጽሑፍ ብሩሽ እንቀባዋለን። ብሩሽ እንቀባዋለን ሶሪ ብሩሽ እንቀባዋለን። በጣም ምርጥ አፕሊኬሽን ነው። በጣም የተመቸኝ አፕሊኬሽን ነው። ለእናንተም በጣም ያስፈልጋል ብዬ ነው ይህንን አፕሊኬሽን ይዤላችሁ የመጣሁት። አሁን ኦልሬዲ ቀብተን ጨርሰናል። አሁን በመቀጠል እዚህ ጋር ያለችውን አፕላይ የምትለዋን እነካለን። ይኸውላችሁ ከደረቱ ላይ ቅድም ነበር፣ አሁን ግን የለም ከደረቱ ላይ ኦልሬዲ ጠፍቷል ማለት ነው። እሺ ወደ ሶስተኛው ስንሄድ ደግሞ ራሱን ጩባውን ከዚህ ከቆመበት መንገድ ዳር እናስወግደዋለን ማለት ነው። መንገዱ ብቻ እንዲቀር ማለት ነው። ስለዚህ ለማስወገድ ብሩሽ ነው የምንጠቀመው። አሁንም ብሩሽን ተጠቅመን እንቀባዋለን ማለት ነው። ይሁንና እየቀባሁት ነው ኦልሬዲ። በጣም ምርጥ አፕሊኬሽን ነው። እስካሁን የዩቱብ ቻናሌን ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግ እንደዚህ አይነት ጠቃሚ የሆኑ አፕሊኬሽኖችን እና መረጃዎችን ወደ እናንተ አደርሳለሁ። ሰብስክራይብ አድርጉ። ስለዚህ አሁን ቀብቸዋለሁ እንዳለ። አሁን በመቀጠል አፕላይ ነው የምንለው። አሁንም አፕላይ እንለዋለን። ይሆላችሁ አሁን ምንም የለም፣ ጩባውም የለም፣ ምንም የለም። መንገድ ብቻውን የቀረው ማለት ነው። ስለዚህ ቅድም ጩባው ነበር፣ ደረቱ ላይ ጽሑፍ ነበር፣ ዳርና ዳር የተለያዩ ምስሎች የገቡ ምስሎች ነበሩ። እነዛ ሁሉም ጠፍተዋል። አሁን መንገዱ ብቻ ነው የቀረው ማለት ነው። ስለዚህ እንደዚህ እያደረግን አላስፈላጊ የሆኑ ፎቶዎችን ማጥፋትና ሪሙቭ ማድረግ እንችላለን ማለት ነው። ይሄ በጣም ምርጥ የሆነ አፕሊኬሽን ነው። ኦብጀክት ሪሙቨር ነው የሚባለው። ይሄንን አፕሊኬሽን የት እንደምታገኙ በዲስክሪፕሽን ላይ እጽፍላችኋለሁ። በቴሌግራም ላይ ገብታችሁ ወየቴክ ብላችሁ ማግኘት ትችላላችሁ። አስቀምጥላችኋለሁ፣ አውርዳችሁ ተጠቀሙት። እስካሁን የዩቲዩብ ቻናልን ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ስለ መረጃው ስለተከታተላችሁኝ አመሰግናለሁ። በሌላ መረጃ እስከምንገናኝ ቻው ቻው።